ሰላም፣ መአዛ መንክር እባላለሁ። በሙያ ክሊኒካል ሳይኮሎጂስት ነኝ። እንግዲህ የአእምሮ ጤና ጉዳዮች እና የስነ ልቦና ሕክምና ላይ ነው የምሰራው። ላለፉት 13 ዓመታት እንግዲህ በዚህ ላይ ትኩረት በመስጠት በተለይ የህፃናት እና ወጣቶች አእምሮ ጤና እንዲሁም ስለ ስነ ልቦና ሕክምና እዛ ላይ ነው የምሰራ የነበረው፣ አሁን በመስራት ላይ የምገኘው። እንግዲህ በዚህ በአእምሮ ጤና ጉዳዮች ላይ በተለይ ስለ ህፃናት የአእምሮ ጤና ስናወራ እነ ኦቲዝም፣ የአእምሮ እድገት ውስንነት፣ ዳውን ሲንድረም እና ሌሎች ከንግግር ጋር ተያይዞ ያሉ እክሎች ይነሳሉ። እነዚህም በሙሉ በስራ በውሎዬ በየዕለቱ የማከናውናቸው ወይም በስራ የማሳልፋቸው ጉዳዮች ናቸው። እንግዲህ በዚህ በድንቅ ምክር የዩቲዩብ ቻናል ይህንን ዝግጅት እንዳደርግ ያነሳሳኝ በጣም በርካታ ወላጆች ጥያቄ ያነሳሉ። ያ ጥያቄ ምንድን ነው? በዩቲዩብ ላይ ወይም ጉግል ውስጥም ሰርች ሲደረግ በጣም በርካታ ስለ ህፃናት የአእምሮ ጤና መረጃዎች በቀላሉ ማግኘት ይቻላል። ነገር ግን በአማርኛ ለእኛ ሀገር ሰው በሚሆን ቀለል ባለና ልምዱ ባለው ተዘጋጅቶ የሚቀርቡ ነገሮች የሉም። ስለዚህ በዚህ ተከታታይ የሆነ ከልምድም ከሙያም እንደገና ደግሞ ከማነባቸው ነገሮችን በመነሳት በዚህ ጉዳይ ላይ በደንብ ሰፋ ያለ ትምህርት ለመስጠት ነው ይህንን ድንቅ ምክር የሚለውን እንዲሁም ሌሎች ተያያዥ ጉዳዮችንም እያነሳን የአእምሮ ጤና ላይ ግንዛቤ ለመፍጠር ነው ይህንን ዩቲዩብ የምንጠቀምበት። እንግዲህ ዛሬ እንደ መነሻ የምናደርገው እና በርካታ አብሬ የምሰራቸው ወላጆች የሚጠይቁኝ እንዲሁም በተለይ አሁን ደግሞ በኮቪድ-19 ምክንያት ዝግ በመሆኑ ሰው ከሰው ጋር መገናኘት ስለማይችል በቤት ውስጥ ሆኖ በጣም ብዙ ወላጆች በስልክ የሚጠይቁን ነገር ምንድን ነው? ልጄ ከመደበኛ ልጆች እድገት የተለየ ነው ወይ? ያለቅሳል ወይ? ጥሩ እንቅልፍ የለውም ወይም ደግሞ ያገኘውን ምግብ አይበላም እና ምንድን ነው ማድረግ ያለብኝ የሚል በጣም ተከታታይ የሆነ በርካታ ሰዎች ጥያቄ ያቀርቡልናል። ስለዚህ ለሁሉም ለማዳረስ እንዲቻል እንግዲህ ዛሬው ኦቲዝም ላይ ያተኮረ እና ኦቲዝም ህፃናት ላይ ምን አይነት ምልክቶች ናቸው፣ እንዴት ነው የሚታየው፣ እንዴት ነው የሚገለጠው የሚለውን እናያለን። እንግዲህ ኦቲዝም ማለት የአእምሮ እድገት መዛባት ነው። ይህ የአእምሮ እድገት መዛባት ደግሞ በህብረ ቀለም ነው የሚመሰለው። ምክንያቱም አንድ ኦቲስቲክ ልጅ ከሌላ ኦቲስቲክ ልጅ ጋር አይመሳሰልም፣ በባህሪ በፍላጎት በክህሎትም አይመሳሰልም እና ከዛ የተነሳ በህብረ ቀለም ይመሰላል። ነገር ግን በውስጡ ብዙ አይነት ደረጃዎች የሚያወሩ ሀሳባቸውን በንግግር ፈጽሞ የማይገልጹ ልጆች ሊኖሩ ይችላሉ ማለት ነው። እንግዲህ ኦቲዝም መሰረታዊ አንድ ልጅ ኦቲዝም አለበት ስንል ሁለት መሰረታዊ ባህሪዎች በደንብ መታየት ወይም ማወቅ አለብን። የመጀመሪያው ከተግባቦት ከንግግር ማህበራዊ ግንኙነት ከሰዎች ጋር ከመፍጠር አንጻር ያለ ጉለት ነው። ሁለተኛው ደግሞ ያልተለመደ ድግግሞሽ ያለው ፍላጎት መኖር ወይም ባህሪ ማሳየት ናቸው። እነዚህ ሁለቱ ግን የተግባቦትና የማህበራዊ ግንኙነት እክል እንዲሁም ደግሞ ያልተለመደና ድግግሞሽ ያለው ባህሪ የምንላቸው በውስጡ በርካታ አይነት ነገሮች ይዘዋል። ከነዚህ እንግዲህ ጥቂቶቹን እዘረዝራለሁ። እንግዲህ ብዙ ጊዜ በመደበኛ እድገት ላይ ያሉ ልጆች የሚፈልጉትን ነገር በንግግር ሊሆን ይችላል ወይም ደግሞ በምልክት ወይም ጣታቸውን በመጠቆም ስጭኝ፣ ውሰጅኝ ብለው ያሳዩናል። ኦቲዝም ያለባቸው ልጆች ግን ያንን አያደርጉም። አንድ ነገር ከፈለጉ ያ የሚፈልጉት ነገር ወዳለበት እጃችንን እየጎተቱ በመውሰድ ያስነኩናል። ካስነኩም በኋላ ደግሞ ሁለተኛውን ደግሞ ስቴፕም ያሳያሉ። ለምሳሌ ሙዝ ቢሆን መብላት የፈለጉት ሙዝ ያለበት ጋር ውስጥ ያስነኩናል። ከዛ ደግሞ እንድንልጠው ምልክት ያሳዩናል። ልክ በእንደዚህ አይነት መንገድ ነው የሚገልጹት ማለት ነው። ሌላው የተለያየ የሚወዱት ሙዚቃ ካለ፣ መዝሙር ካለ ሮጦ የሚሄድ እና እንደሚሰሙ እያረጋገጥን ግን አጠገባቸው ሆነን ስማቸውን ስንጠራ ምላሽ አይሰጡም። ሁለተኛው ደግሞ ስማቸው ሲጠራ ምላሽ አለመስጠት የምንለው ነው። ይህ ማለት ግን መርጠው ነው የሚያዳምጡት እንጂ ካለመስማት ከጆሮ ጋር ካለ የተገናኘ ችግር ከመኖር አይደለም። ሌላው ከለመዱት ሰው ጋር ብዙ ላናይ እንችላለን፣ ግን አዲስ ሰው እና አዲስ ቦታ ስንወስዳቸው ከዛ ሰው ጋር የአይን ለአይን ምልከታ ማድረግ ይከብዳቸዋል። ያ ማለት ምንድን ነው?
ለምሳሌ አንድ ሰው እጁን ይዞ ጨብጠኝ እስኪ እየኝ ሰላም በለኝ ሲል ትኩረት ያለ መስጠት ወይም ወደ ሌላ አቅጣጫ የማየት ማለት ነው። ሌላው ትዕዛዝን አለመከተል ነው። ለምሳሌ ትዕዛዝ አለመከተል ማለት ለምሳሌ ሞት አቀብለኝ ብንል፣ በሩን ክፈተው ብንል፣ ወይም ደግሞ እስኪ እጅህን ዘርጋ ስንል፣ ለእንደዚህ አይነት ነገሮች እኛ የምንለውን ነገር ላያደርጉ ይችላሉ። ግን በፈለጉ ሰዓት ሪሞት ሊከፍቱ አስተው ቴሌቪዥን ሊከፍቱ ይችላሉ። በፈለጉ ሰዓት በርም ሊከፍቱ ይችላሉ። ያለመቻል ሳይሆን ግን ማህበራዊ ተግባቦት ካለማድረግ ጋር በተያያዘ መልኩ ትዕዛዝ ላይከተሉ ይችላሉ ማለት ነው። ሌላውም ደግሞ ለምሳሌ በርካታ ልጆች ወላጅ ወደ ስራ ሲሄድ ተለየኝ ከሚል ያለቅሳሉ፣ ይነጫነጫሉ። ወላጅ እንዳይሄድ አጥብቆ የመያዝ ነገር ሊኖር ይችላል። እንዲሁም ደግሞ ቤት ያለው ሰው የሚያስደስታቸውና እምነት ከጣሉበት ደግሞ ወላጅ ወደ ስራ ሲሄድ ቻው ብሎ የመለየት ነገር እናያለን። ወላጅ ከስራ ሲመለስም የማቀፍ እንዲሁም ደግሞ ደስታቸውን እንኳን መጣልኝ የሚለውን ነገር ሲገልጹ እናያለን። ብዙ ኦቲስቲክ ልጆች ግን ይህንን አያደርጉም። ወላጅም ሲሄድ ትኩረት ሰጥተው እጃቸውን እንትን በማለት ቻው ላይሉ ይችላሉ። ወላጅም ስለመጣ ደግሞ መጣልኝ ብሎ የማቀፍ ነገር ብዙ ላናይ እንችላለን። ግድ የለሽ አይነት ስሜት ሊያሳዩ ይችላሉ ማለት ነው። ሌላው ነገር ደግሞ ምንድነው፣ ልጆች አሁን ያዩትን አንድ ሰው መዶሻ ይዞ ሲቀጠቅጥ ቢያዩ ያንኑ ደግመው ሊያደርጉት ይችላሉ። እስክሪብቶ ይዞ ወረቀት ላይ ሲጽፍ ቢያዩ እነሱም እስክሪብቶ ሲያገኙ እዛ ወረቀት ላይ ለመቸክቸክ ለመጻፍ ሙከራ ሊያደርጉ ይችላሉ። ኦቲስቲክ ልጆች ግን እነዚህን ነገር ሰው የሚያደርገውን ነገር የመቅዳት ኮፒ አድርጎ ደግሞ የማድረግ ነገር ብዙ ላናይ እንችላለን ማለት ነው። ሌላው ነገር ደግሞ ነገሮችን አለማጋራት ወይም አለመሳተፍ። ለምሳሌ አሁን ህፃናት እየተጫወቱ ከሆነ ልጆቹ ሲሯሯጡ ሊስቁ ይችላሉ ከሩቅ ሆነው። ነገር ግን በዛ ሩጫ ውድድር ውስጥ ገብተው አብሮ የመወዳደር አብሮ የመረጡት ነገር ላናይ እንችላለን። እንዲሁም ለምሳሌ አንድ ስራ ቤት ውስጥ እየሰራን ከሆነ ምን እየሰራሽ ነው ብለው መጥተው አጠገባችን እኛ የምንሰራውን እያዩ ለማገዝ፣ ለመደገፍ፣ ለመሳተፍ ብዙ ትኩረት ላይሰጡ ይችላሉ ማለት ነው። በሌላው መልኩ ደግሞ ብዙ ከቴክኖሎጂ ጋር የተያያዙ እንደ ሞባይል፣ አይፓድ፣ ታብሌት፣ ኮምፒውተር የመሳሰሉ ነገሮች በጣም የመውደድ እና እነሱ ላይ ልዩ ትኩረት የማድረግ ሰውም ሳያስተምራቸው የመጠቀም ነገር ልናይ እንችላለን ማለት ነው። እንግዲህ እነዚህ ከብዙዎቹ በጣም ጥቂት የምንላቸው እንደ ምልክት ልንወስዳቸው የሚገባ ሲሆን አሁን የዘረዘርኳቸው ባህሪ ሙሉ በሙሉ በጣም በከፊልም ልናይ እንችላለን። ዋናው ነገር ግን ልጁ ምን ያህል ራሱን ይረዳል፣ ምን ያህል ከአካባቢው ጋር ይግባባል። ሁለተኛ ነገር ደግሞ አሁን ይሄ እነዚህ የሚታዩት ባህሪ በህይወቱ ላይ ተጽዕኖ አምጥተዋል ወይ? ነገሮችን እንዳይችል ከሰው ጋር እንዳይቀርብ አድርገውታል ወይ? ወይስ ከነዚህ ችግሮቹ ጋር በየዕለቱ ለውጥ እያየን ነው ነው ወይስ እነዚህ የነበሩ ችግሮች ባሉበት እየቀጠሉ ነው? እነዚህ እንደ መነሻ ባለሙያ ጋር ለመውሰድ እንዲረዳችሁ ጥቆማ ለማድረግ እንጂ እነዚህ በቃ ትክክል ነው ልጅ ኦቲስቲክ አለበት ብሎ ቤት ሆነን እንድንደመድም አይደለም። ግን እንደ ምልክት በመውሰድ ወደ ባለሙያ እንዲህ አይነት ምልክት ካየን ወደ ባለሙያ ሄደን የበለጠ ደግሞ ከባለሙያ አስፈላጊውን የልጁን ታሪክ በመንገር ምርመራ ብናደርግ ተመራጭ ይሆናል። ግን ይሄ ባለሙያ ጋር ለመሄድ እንደ መነሻ ልጃችሁን ለመመዘን የሚጠቅሙ ናቸው ዋናው ሀሳብ። ሌላው እንግዲህ እነዚህን በጊዜ ማወቅ ምንድን ነው፣ በጊዜ ድጋፍ ሲናደርግ የመለወጥ እድላቸውን ስለሚያሰፋ በጊዜ ልጆቹን ሁኔታ ማወቅ አስፈላጊ ነው። እንግዲህ ይሄ ምልክቶች ምንድን ናቸው የሚለው በጣም ጥቂት። በነገራችን ላይ የኦቲዝም ያለባቸው ልጆች ባህሪያት ከእድሜ እድሜ እየተቀየረ ነው የሚሄደው። ይሄ ነገር ሁሌም ላናየው እንችላለን። የተወሰኑ የሚሻሻሉ ሊኖሩ ይችላሉ፣ የተወሰኑ የሚባባሱ ሊኖሩ ይችላሉ። ከምናደርግላቸው ድጋፍ፣ ከቤተሰቦቻቸው ሁኔታ፣ ከእድሜያቸው የሚቀየሩ የሚሻሻሉ የሚባባሱ ነገሮች ሊኖሩ ይችላሉ። ያንንም ግምት ውስጥ ማስገባት ይኖርብናል። እንግዲህ ይህንን ድንቅ ምክር የተሰኘውን ዩቲዩብ ቻናል ሼር በማድረግ በጣም በርካታ ወላጆች እንግዲህ ልጄ ችግሩ ምንድን ነው ብለው ግራ በመጋባት ብዙ ሀዘን ውስጥ ነው ያሉትና ነገር ግን ይህንን ለብዙ ሰዎች እንዲዳረስ መረጃው በማድረግ ቢያንስ ልጃቸው ያለበትን ሁኔታ በማወቅ
የባለሙያ ምክር እንዲፈልጉ ስለሚያግዛቸው ሼር በማድረግ ላይክ እና ሰብስክራይብ በማድረግ እንድታደርሱት እንፈልጋለን። ሌላው እንግዲህ በሚቀጥሉት አንደኛ በዚህ ኮቪድ-19 በመከሰቱ ኦቲስቲክ ልጆች ቤት ውስጥ እንዴት ነው መረዳት ያለባቸው ወይም ልዩ ፍላጎት ያላቸው ልጆች ወላጆች ለልጆቻቸው ምን ማድረግ አለባቸው የሚለውን በሁለተኛ ደረጃ እናቀርባለን። ሌላው ኢትዮጵያ ውስጥ ምን አገልግሎት አለ እንደዚህ አይነት ድጋፍ ለሚፈልጉ ህጻናት? የት ነው ማን ጋር መሄድ ያለብን? ምን አገልግሎት አለ የሚለውንም እንዲሁ እያያያዝን እናቀርባለን። እንግዲህ ለዛሬ ነበረን ይሄ ነው። ሀሳብ፣ ጥያቄ፣ አስተያየት ካላችሁ በኮሜንት ላይ ማስቀመጥ ይቻላል። እናመሰግናለን።